ለመላው የክርስትና እምነት ተከታዮች እንኳን በሰላም አደረሳችሁ ለትንሣኤ በዓል ብለናል። እንግዲህ የአርሒቡ ፕሮግራማችንም ለመከታተል በየቤታችሁ ናችሁ ለምትጠብቁን ሁሉ በዓሉ መልካም በዓልና አስደሳች እንዲሆንላችሁ እየተመኘን የዛሬ የአርሒቡ እንግዶቻችንን ይዘን መምጣታችንን ስንገልጽ እንግዶቻችን ያልኩበት ምክንያት አለ። ዛሬ ከአንድ ቤት ሁለት ድምፃውያንን ነው ይዘን የመጣ ነው። በዓል በመሆኑም እንግዲህ ደመቅ እንዲያደርጉት ባልና ሚስት ድምፃውያንን ይዘን መጥተናል። ድምፃዊ ደመረ ለገሰና ድምፃዊት እቴነሽ ግርማ እንኳን ደህና መጣችሁ። እንግዲህ በዓል ነው፣ የበዓል ዋዜማ ላይ ነው የምንገኘው። በእንዲህ አይነት ሁኔታ ያው የምትሯረጡበትም ነገር ይኖራል። ከዛ ላይ አስነስተን ከአድማጮቻችን ከተመልካቾቻችን ጋር እንድትቆዩ ስንጋብዛችሁ በፈቃደኝነት በመገኘታችሁ በጣም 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 እናመሰግናለን። እንግዲህ እዚህ ስቱዲዮ ውስጥ ያሉት የቴክኒክ ባለሙያዎቻችንም የካሜራ ባለሙያዎችም እንዲሁም ስልክን በመቀበል ደግሞ አሰፋ በቀለ ሁሉም በተጠንቀቅ ከኛው ጋር ይቆያሉ። መልካም ዝግጅት እንደሚሆንልን እንገምታለን። እስኪ ጨዋታችንን ከምን እንጀምር? አነሳሳችሁን በቀደም ትንሽ አውርታችሁኝ ነበር። አነሳሳችሁ ሲባል መጀመሪያ የተገናኛችሁበትን ሁኔታ እሱን እናወራና ወደ ሌሎች ጭቡታችን እናልፋለን። እንዴት ነበር የተገናኛችሁት? ፖሊስ ነው ያገናኛችሁ? የፖሊስ የሙዚቃ ቤት ማረሚያ ቤቶች የማረሚያ ቤቶች ነው የሚባለው። የማረሚያ ቤቶችና የፖሊስ የሙዚቃ ቡድን ይለያያል። ማን ነው ግን ቀድሞ ሙዚቃውን የጀመረው ነው ጥያቄ። ማን ነው ቀድሞ ስል ወደ ሙዚቃውን ማን ነው ቀድሞ የጀመረው? መጀመሪያ ማረሚያ ቤት ውስጥ እኔ ነኝ ገብቼ የጠበኩት ማለት ነው። ጀመረን ሙዚቃም ያው ትንሽ የተወሰኑ ወራቶች እንለያያለን። እኔ ቀድመዋለሁ። እሺ። ከዛ አንቺ እዛው እያለሽ ደመረ መጣ? ደመረ መጣ። ቀጣዩን ታሪክ ትምህርቱን እንግዲህ ሙዚቃ ስላለ ድምፅ አጣጣል እንዴት እንደሆነ እሱን የተወሰነ ኦሪንቴሽን ሰጥታኛለች። ከዛው ነው የሚጀምረው። አሁ እንግዲህ ማረሚያ ቤቶች ነው መጀመሪያ የተገናኘ ነው። እነሱ ቀደም ብለው 77 ዓመተ ምህረት ተቀጠሩ። እኔ ደግሞ 79 መጨረሻ አካባቢ። የሁለት ዓመት ልዩነት እሷ ጥቂት ኮስትል ሲኖረች እና እዛ ነው የተገናኘ ነው። በድምፃዊነት ማረሚያ ቤቶች ኦርኬስትራ ውስጥ ተገናኘ ነው ማለት ነው። እዛው ነው ፍቅሮ የተጀመረው? እዛው ነው። እኔ በኮልፌ ሙዚቃ ትምህርት ቤት ገብቼ ተምሬ ከዛ ስወጣ እሱ ደግሞ ተቀጥሮ መጣ፣ ተገናኘን ማለት ነው። ስለዚህ እዛው ያው በመለማመድም በምንም በምንም እየተባለ ወደ መግባባቱ ተሄደ። ዜማ ግጥም እስቲ እሱን ነገር አንሱታ እሱ እንድታነሱት ነው። ምንድን ነው ግንኙነታችን? ያኔ ዜማ ግጥሞች የተወሰነ ዜማ በተለይ ይሞክራለሁ እና እዛ የነበሩ ድምፃዊ የነበሩ ሴቶች አሉ አለ እነሱ ዜማዎችን አስተካክል ነበረ እና አንዳንድ ዜማዎችን ስሰጥ እንግዲህ ያው ከዛ ውስጥ አንደኛው ዜማ ተቀበይ ባለቤቴ ልትሆን ተመረጠች ማለት ነው። መነሻችን ያ ነው። በቃ ዜማዎችን በምሰጥ ሰዓት ያው ቅርርቦሹ ይኖራል፣ ቀን በቀን የመገናኘት ሁኔታ ይኖራል። በዛ ወደ ፍቅር ትገባለህ ማለት ነው። በዜማ አገኘህ እንደምለው። በነገራችን ላይ እንግዲህ ሁለታችሁም በሁለት ቋንቋ ትጫወታላችሁ፣ በኦሮምኛና በአማርኛ። ሁለታችሁም ባህሉን በደንብ አድርጋችሁ ታስነኩታላችሁ። ሰርግ ላይ ደግሞ ደሜ የሚችል አልተገኘም። እንግዲህ እነኚህ ነገሮች ሁሉ አለ። ግን የሚገርመኝ ነገር ሁለታችሁ ተቀባብላችሁ ስጫወቱ ሰምቼ አላውቅም። ምንድን ነው? አንድ ቤት ውስጥ ናችሁ? እውነት ነው። የብዙ ሰው ጥያቄ ነው ይሄ ነገር። እንግዲህ እስካሁን የነበረው በየራሳችን በየፊናችን ነው የምንሮጠው። እሷም የራሷን ስታይል ይዛ እና የራሷን መንገድ ይዛ እንድትሄድ ከመፈለግ አንጻር እኔም ደግሞ ያው ስራው ስለሚበዛ ና ፊት ለፊት የምታየውን ነገር ነው ቶሎ ቶሎ የምሰራው። ያ ነገር ነው የገደበን እንጂ አሁን ግን ያው ከአዲሱ ካሴታችን ላይ ለሁለት የምንሰራው ሁለት ዘፈኖች አሉ። አሁን ላነግርህ እንችላለን። ያው ወደፊት ሰማዋለ ማለት ነው። ሁለታችሁ እየተቀባበላችሁ እየተቀባበል የፍቅር ነው ግን እንደነ ኬኔዲ ና ብርቱካን የፍቅር ዘፈን እየተቀባበላችሁ እስካሁን ያሳለፍንበትን ሁኔታ እንደዚህ አይነት ነገር ደስ የሚል ነገር ከሰርግ ነው። የሰርግ ዘፈኖችም እንደዚህ ትቀብል ያላቸው እንደዛ እየሰራን ነው። እንግዲህ ያው እንጠብቅ፣ ይሄኛውን እንጠብቅ። ወደ ኋላ ስንመለስ እንዲህ አይነት ስራዎች የሰሩ ዘፋኞች በጣም ጥቂቶች ናቸው። ባልና ሚስት ሆነው ራሳቸው ፍቅራቸውን እየገለጹ የተጫወቱ የመጀመሪያዎቹ ማን እንደሆኑ ታውቃላችሁ? በነገራችን ላይ እንደው
እንት ተቆም አርገን እንላፍ የዛሬ 80 አመት አካባቢ የተጫወቱ ሰዎች አሉ እኛ ሀገር ውስጥ በጣም ይገርማል ብዙ አሉ ብዙ በብሔራዊ ቲያትር ውስጥ አለ እንዴ ከዛ በፊትም በጣም ይገርም ባልና ሚስት ሆኖ አዎ ኦኬ ንጋቷ ከልካይና ፈረደጎላ ባለቤታቸው እየተቀባበሉ ከዛሬ 80 አመት በፊት የተጫወቱት አለ ከዛ በኋላ ደግሞ እነ ብዙነሽና ኑሮ እንዳፍራሽ የሚባል ባለቤቷ ከሷ ጋር ተጫውተው ከዛ በኋላ ግን ባልና ሚስት እንዲህ ሲቀባበሉ አይቻለው ከማንድ ቤት ውስጥ እየኖሩ ከሌላ ጋር ወጥተው ይቅርታ ትንሽ ጉንፋን ስለያዘችኝ ነው። እስኪ ወደ አንዳንድ ጉዳዮች እንምጣና እንግዲህ ያው የትዳር ጉዳዩ ተጀመረ እዛው እቤት ውስጥ አሁን ሁለታችሁም አላችሁ ሁለታችሁም ድምጻውያን ናችሁ። አንዳንዴ ስትለማመዱ አይጣረስም እሷ ካንደኛው ክፍል ሆነ አንተ አንደኛው ክፍል አንተ ዜማ ስትለማመድ አው ይጣረሳል እውነቴን ነው። አንዳንዴ አንዴችን ነገር አንዴ ስልክ አለ እየተባልኩ ነው እንመለስበት ስልክ እንቀበል ነው። ሄሎ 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 ትራስትሊኝ ትራስትሊኝ እንኳን አደረሳችሁ እንኳን አደረሰው። ድምጽ ትንሽ ራቅ አለ። አይረቀረ ቅርብ እዚሁ አዲስ አበባ ፍንጫ ላይ ነኝ ጫንጮ ማማ ከጫንጮ ነው የምደውለው። ሃይ ማልበል ጫንጮ ጫንጮ። እሺ ስሞትን ይንገሩና ኃይሉ ነገው ከጫንጮ ኃይሉ ነገው። እሺ ጥያቄ ነው አስተያየት ነው ለማን ነው? ሁለት ናቸው ዛሬ እንግዶቻችን። ለሁለቱ ማስተያየት ሰጣለሁ። እሺ ጥያቄም አለኝ እንግዲህ ቀጥታ ቀጥሉ። ደመረም ቴነሽም ያው ማን ልበል ከወንዱል ጀምር ከደመረ አዎ ከደመረ። እሺ ይቀጥሉ። ሰላም ነው ደመረ? አለን እግዚአብሔር ይመስገን ሰላም ነው። እንዴ አለን አለን። ያው እኛ እናቀሃለን አንተ ላታቀን ትችላለህ። እውነት ነው። አንድ ሰርግ ላይ አስጨፍረን አለ ሽመልስ የሚባል አሜሪካ ሄደ ልጅ ትዝላል ጫንጮ አደረሽ ይሆናል። አዎ ብዙ ናቸው ሙሽሮቼ ሊሆናል። አዎ እዛ ያኔ እና ምን ለማለት ነው በጣም በጣም አንዳንዴ አንደበት ቃላት ያጥረኛል እንዴት እንደሚገልጻችሁ አላውቅም። ከልጅነቴ ነው ማጣችሁ አንተንም በሰርግ ዘፈን ነበረ። ጥሩ ድምጽ አለ እኔ እንደዚህ አይነት እንዴት እሳሳላችኋለሁ ለሁለቱም ለሁለታችሁም በርቱ የሚል ነገር ነው ማስተላልፈው። እናመሰግናለን። ሌላው ያው ባለቤትም እየሰማች ስለሆነ በደንብ ከማደንቃችሁ እንትን ነገሮች መካከል ድፍን የኢትዮጵያን ህዝብ በአማርኛ ከማዝናናትም አልፋችሁ እኔ አንዳንድ ጊዜ በአማርኛ ስትጫወት ኦሮምኛ የምትችል አይመስልም፣ ኦሮምኛ ስትጫወት አማርኛ የምትችሉ አትመስሉም። ሁለታችሁም የሚገርም ድምፅ በተለይ በገገይሰኒ በገገይሰኒ የሚለውን ቀጥታ በአማርኛ ደግሞ መልሰ ስትጫወተው በጣም አሪፍ ነው። እንኳን አደረሳችሁ ለማለት ነው። እንኳን አብሮ አደረሳችሁ ምስጋና ለማቅረብ ጭምር ነው። ሌላው ምንድነው ከዚህ በኋላ የታሰበው ነገር? አዲስ ነገር እንጠብቃለን። የቴነሽ ምርጥ ድምጻዊ ናት። ከሁለታችሁ ምን እንጠብቅ በዚህ ትንሳኤ ወይ በሚቀጥለው 2008 የሚል ነሰናብታችሁና ጨረሱ አቶ ኃይሉ? አዎ ጨረስኩ። እንግዲህ ምን ጊዜያችሁን እንዳርሻማ እንጂ እሺ እሺ ልክ ነው ልክ ነው ልክ ነው። ተገናኝተናል አቶ ደባን ነው አርቲስቶቹ ስለማያውቁን እንጂ እሺ እሺ እናመሰግናለን። እያቀረቡ ጥያቄ እንግዲህ ምን እንጠብቅ ነው? ቅድም ነካ አርጋችሁታል። አሁን እስኪ ሰፋ አርጋችሁ የምታወሩትም ከሆነ የምትመልሱላችሁ እንግዲህ እየሰራን ነው ስልህ በዚህ በአርት ውስጥ እያለህ ምንም የምታርፍበት ሁኔታ የለም። ስታስበው ዜማ መሰብሰብ አለ፣ ግጥም ማስተካከል አለ። እነዚህ ነገሮች ሁሌ ከእለት ተእለት ኑሯችን ውስጥ የሚጠፉ አይደሉም። ዞሮ ዞሮ እኛ አሁን እየሰራን ያለ ነው። እሷም የራሷን አንድ ሙሉ ካሴት አላት። ሁለተኛ አንድ የባህል ካሴት ከእኔ ጋር ቅብብል ያለበት ቅድም ያልኩ እሱ አለ። ሌላ ደግሞ የሰርጎች አዳዲስ ነገሮችን ይዘን እንቀርባለን። ትንሽ ትንሽ ለሱ መድረኩን ሙሉ በሙሉ የለቀቅሽ መሰለኝ። እንዴት ነው ነገሩ? አዎ እንግዲህ ሰደመረ እንዳለው እኔም ያው ሙሉ ካሴት በመስራት ላይ ይገኛለሁ። እሱም እንዳለው ያው እሱም ላይ ተሳትፌ እንግዲህ በሁለት መንገድ እየተዘጋጀን ነው። ለሚወደን
ለኢትዮጵያ ህዝብ ጥሩ ነገር እናቀርባለን ብለን ያሰብነው። ደሚቅድም አንድ ነገር ጠይቄ ጀመር አድርገ ነበር ዛጋ ከመሄዳችን በፊት ግን አቶ አይሉ አሁን ሲያነሱ ትዛለኝ አንድ ነገር አማርኛ ስጫወትና ኦሮምኛ ስጫወት በጣም በሁለቱም ቋንቋ ያለው የድምጽ አወጣጥ ሄቃ ነው ምናምን ይገርመኛል ብለዋል። እኔም አንድ የሚገርመኝ ነገር ቢኖር በተለይ አንተ ጋር ያስተዋልኩት በሁለቱም ቋንቋዎች ሁለቱንም ያነጋገር ለዛ የባህል ለዛ ይዘህ ነው የምትጫወተው እና እንዲህ አይነት ሰዎች በጣም ጥቂት ናቸው። እኔ ምናልባት አንድ ሰው የማሳውሰው በጣም አበበ ተሰማ እና እንዲህ አይነት የአበበ ተሰማም በጣም አፍቃሪ እንደነበርክ ነገርከኝ ነው። የትኛውን ዘፈን ነበር በጣም እነ ቢሌ ያሉ እነ ቦግ ያሉ እንደውም ለማስታወሻ ባለቤቱን አስፈቅጄ አሁን ያስኩት ዜማ አለ እና በጣም እንደዚህ አይነት ነገሮችን ያደግክበት ቦታ የሚወስነዋል። ሁለተኛ ድሮ እኛ ልጅ ሆነን ትናንሽ ሆነን በሬዲዮ ስሰማ የነበረው አበበን ሰማለሁ። ከዛ ወደዚህ ስመጣ ደግሞ ሰለሞን ደነቀን ትሰማለህ። እንደገና ኢትዮጵያዊ ባህል የተለያየ ብሔር ብሔረሰብ ነው ሀገራችን እንደምታውቀው። ስለዚህ በየጥምቀቱ በየአውዳመቱ ላይ በየሰርጉ ላይ የምታየው የተለያየ ብሔር ብሔረሰቦች ዘፈኖች ታያለህ። ስለዚህ እኔ ደግሞ ከዛ ውስጥ ሁለቱንም ቻልኩኝ፣ አማርኛውንም ኦሮምኛውንም። የራሳችን ኢትዮጵያዊ ባህል ነው። እንደውም ቢችል ሌሎችንም አሁን እየሞከርኩ ነው። ወላይትኛም ያዘጋጀሁት አለ፣ በጉራጌኛ የተዘጋጀ አለ። እንደዚህ አገብኛ እንደዚህ አድርገህ እንደው ኢትዮጵያዊ ድባብ ያለው ካሴት ይዞ ለመውጣትም እንትናለች ፍላጎት አለኝ። ስለዚህ ይሄ ነገር እኔ ጋሽ አበበን በጣም ይገርመኛል። ሲፈልግ ጎጃሜ ይሆናል፣ ሲፈልግ ኦሮሞ ይሆናል። በዛ ድምፁ በሚያስገመግም ድምፅ የሚያሽጎደጉድ ድምፁ ሰለሞንም ቢሆን እንደዛው እና ቤለዮ አሁን እንትን ትሏለ እንደው ቦጌል ካናነኔ ቦጌል ካናነኔ ቦጌል ካናነኔ ቦጌል ካናነኔ ባዶ ያንጀተሬ ጂሬ እንደካወነኔ ይመስላል። በጣም ነው የማመሰግነው። የቅድም ያነሳሁትን ነገር ጀመር አድርገዋል፣ ግን እስኪ እቴነሽም ትንሽ ነገር ብታዳብሩ። ይሄ አንደኛችሁ ስታጠኑ አንደኛችሁ ሌላ ክፍል ሆናችሁ እንዲህ የመጋጨት ነገር የመጣረስ ነገር የሚለው አንተ ትመለስበታለህ። እቴነሽ እንደዚህ አይነት አጋጣሚ የለም? አዎ አለ፣ አጋጣሚዎች አሉ። ያው እኔ እሱ በሚያጠናበት ሰዓት እሱ ያለበት ጋር አላጠናም፣ ዞር ብዬ ነው የማጠናው። እሱን ግን አንዳንዴ ሲያጠና የሆነ አጠገቡ ቁጭ ብዬ አንዳንድ ነገሮችን አስተያየት ሰጠዋለሁ፣ እሱም ይሰጠኛል። ግን አብዛኛውን የራሴ ያው ከሌላ ያመጣዋቸው ጥናቶች ከሆኑ በደንብ አብላልቼ ሌላ ጋሆኛ አጥንቼ ነው እስቲ ይህንን ነገር አዳምጥ ብዬ ለሱ ያችን ዜማ ማንጎራጉርለት እና እርግጥ ልክ ነህ። የሁለት አንድ ላይ ከሆነ የመፋለስ ነገሮች ስላሉ ያው ተራርቀን ነው። ልጆቹ ወደ ማን ያደላሉ? ወደ ማን ሲባል እንግዲህ አሁን የፍቅር ጉዳይ አይደለ፣ ያ ዜማ ጉዳይ ላይ ከእናንተ ልጆች የማን ዘፈን የበለጠ ይመስጣችኋል? እንግዲህ ይህን ለራሳቸው ሳታዳሉ የማን ዘፈን ወደ አንቺ ወይስ ወደ እሱ ዘፈን? በእኛ ዘፈን ላይ ነው። በእናንተ ዘፈን ላይ አሁን የትኛውን የማዳመጥ ወይም ደግሞ የእሱን የማዳመጥ ፍላጎት ነው ይበልጥ ይበልጥ? እቤቱ ሲያንጎራጉሩ አንዳንዴ ወደ ማን ያደላሉ? እነሱ የእኛን ሙዚቃ ያው ብዙም የማዳመጥ እንትን የላቸውም፣ ግን አስተያየት የመስጠት ቅንብሮችን ይሰሙ ማለት ነው። ቅንብሮችን እንደው ዝም ብሎ ይሰሙና ይሄን የሰራው ሰውዬ ጥሩ ነው እንደዚህ ሀሳብ የመስጠት አስተያየት የመስጠት እንጂ በጣም ጠለቅ ብሎ ሙዚቃዎቻችን የማዳመጥ እንትኑም የላቸውም እነሱ። እንዲያው ሲዲዎች ምናምን ከፍተው ሌላ ሌሎችን ያዳምጣሉ የሌሎችን ያዳምጣሉ ብዙ የሌሎች አርቲስቶች በእጅ ያለ ወርቅ በእጅ ያዙት ወርቅ አይነት ነገር ነው። ይሰማሉ ግን ይሰሙና አሁን ለምሳሌ አዳዲስ ቅንብሮች አቀናብረን የተወሰነ ሳምፕል ይዘን ስንመጣ ከዚኛው አቀናበር ይሄኛው ይሁን የሚል ሀሳብ ነገር ይሰጣሉ። የሌሎቹንም ቢሆን ያው ብዙ እንትን አይሉም። ያው አንዳንዴ ክላሳቸው ገብተህ ስትሰማ ፈረንጅኛ ከፍተውም ትሰማለህ እንደዚህ እንደዚህ ነገር አለ ወጣቱ እና ዞሮ ዞሮ የሙዚቃውን ቴስት የማወቅ እንትን አላቸው ይመስለኛል። ከዚኛው አቀናበር ይሄኛው ቢሆን ይህኛው ሳውንድ ጥሩ ነው የሚል ነገር ሀሳብ አላቸው። ብዙ ጊዜ የማንጎራጎር ነገሩ አይታይም፣ ግን አንደኛው ኪቦርድ የመሞከር ሁኔታና የቅንብር አይነት ስሜት እንዳለው እና አየር መንገድ የሚሰራው ማለት ነው። ከቴክኒክም አንጻር ነው መሰለኝ፣ ከዛ አኳያ እንደዛ ነገር አያለሁ። እንግዲህ የምንገኘው በዓል ላይ ነው። በዓል ሲመጣ ደግሞ ያው ደመረ በብዙ ስራዎች የምትታወቅበት ነው። እስኪ እንደው ምግረ መንገዳችንን አንድ ትንሽ ቢሆን ከአንተ ስራዎች ውስጥ አንዱን
ተመልክተን እንመለስ። ትንሽ እንደው ለማስተዋወቅ ተመልካቾቻችን ደመረ እስኪ ወደ መጨረሻ አካባቢ የሰራው ላይ ምን ይመስላል የሚለውን ነገር እንዲያዩት እስኪ ከቅርብ ጊዜ ስራዎች ስንት ላይ ነው ይሄ ሶስተኛው አውዳመቱ? ምን ጊዜ ነው የሰራው? ሶስት ናቸው እንግዲህ ዛሬ ሶስት አውዳመት ዘፈኖች አሉ። ከዛው የመጨረሻው ሁለት አመቱ ነው ይሄ። እስኪ እሱን ተመልክተን እንመለስ። እንግዲህ ተመልካቾቻችን የደመረ ለገሰ ሶስተኛውን አውዳመት ዜማ ነበር ቀደም ሲል በጥቂቱም የተከታተላችሁት። እንግዲህ አውዳመቱ ደረሰ። ከአውዳመቱ በኋላ ደግሞ በብዛት ሰርጎች ይመጣሉ። ሰርግ ሲነሳ ዋናው አጋፋሪ ይሆናል። በነገራችን ላይ የራስም የግል ባንድ አለ። ስለዚህ ሙሉ ትጥቅህን ይዘህ ወደ ሰርግ ልትገባ ነው። ሰርግ ብዙ ሰዎች እንድርሃል። ቅድም ስልክ ላይም ስትጠየቅ ብዙ እንደ ዳርክ ሰምቻለሁኝ፣ ከዛ በፊትም ሰምቻለሁ። ግን እንደው ሰርግ ላይ ከዳርካቸው ውስጥ በጣም ቤተሰብ ሆናችሁ አሁን በጣም የምትጠያየቁ ምን ያክል ናችሁ? ምን ያክል የምታስታውሳችሁ እንዲህ ቤተሰብ ሆናችሁ? እንግዲህ ብዙ ሰርጎችን ከመዳራችን አንጻር ነው መሰለኝ ብዙ ጓደኞችንና ብዙ ዘመዶችን አፍርተናል ማለት ይቻላል። እንደዚህ በአውደ ዓመት ቤታችን የሚመጡ ምሽሮች አሉ፣ እኛም የምንሄድባቸው አሉ። እኔ እንደው በትንሹ ልንገር፣ አንድ አራት አምስቱ ጋር እንገናኛለን በቤተሰብ ደረጃ ማለት ነው። ከዛም ውጪ እንደተለያየ ነገሮችን በአንድ በሚፈልጉ ሰዓት ራሱ ከኛ ውጪ የማይሄዱበት ሁኔታ አለ። እንደ ቤተሰብ ሆነን አብረን እንሰራቸው አለ እና ስራው ራሱ ዝምድና የሚፈጥር ማህበረሰብ የሚፈጥር ነገር ስለሆነ ከዚህ በላይ ምንም የለም። የመረጃ የማሰባሰብ ጥያቄ ነው እንዳትለኝ እንጂ የሚጋቡትን እንግዲህ ምን ያክል እንደሆኑ ያው ታውቃቸዋል። ከዳርካቸው ውስጥ የተፋቱትስ የምታውቃቸዋሉ? እንግዲህ ምንድን ነው ሰው የተለያየ እንትን ያለው ይጋባል፣ ሊፋታ ይችላል። ይፋታሉ፣ ይፋታሉ፣ እርግጥ ነው። ግን እኔ እነዚህ ተፋተው ያጋጠመኝ አንድ ሰው በተወሰነ ደረጃ ተጣልቶ የተፋቱበት ሁኔታ አውቃለሁ። ግን በአብዛኛው ይህንን አልከታተልም። መረጃው የለኝም። ማጋባቱ የበለጠ ደስ ይለኛል ይመስለኛል። እንደው ባይለያዩ እሱ ትልቅ ነገር። ሌላው እዚሁ ላይ ጣል አድርገናት እንድናልፍ ብዬ ነው። ሰርግ ላይ በጣም ብዙ አጋጣሚዎች አሉ። ድምፃዊ ሆነ ስትሄድ አንዳንዴ መደብደብ ሁሉ። አሁን በቅርብ የገጠመው አንድ ድምፃዊ ሲያወራ ሰምቻለሁ። ይህ ትዝ የሚልህ በጣም አስገራሚ ገጠመኝ ካለ እስኪ አስታውስ። እኔ ማስታውሰው ብዙ ገጠመኞች አሉ። ሰርግ ላይ አንዳንዴ አሳዛኝ ነገርም ይገጥማል። እኔ ሽመልስ አበራ እናት እኛ ሰርግ እየሰራን ያረፉበትን ሁኔታ ቃለሁ። እዛው ታዳሚ ነበሩ። እሱ ማስታውሳለሁ። ሽመልስ አበራ ጆሮ እና አንዳንዴ እንደዚህ አይነት ነገር ይከሰታል። ሁለተኛ አንድ የኦባማ ሼቭ የሆነ ሰው ስንድረው ኢትዮጵያዊ ነው። በልጅነቱ ውጭ ሄዶ ያደገ ነው።
እና እዚ መጥቶ በመንደርበት ሰዓት እሱ ምንድነው እዛ አደረሽ ውስጥ ሆነን የተለያየ አልባሳቶችን ለብሳለን ኢትዮጵያዊ ባህል ብዙ ሲዱናኖች ነበሩ እስከ ሲዱኒ የመጡ ሰዎች እና ይሄ በባህላችን የተለያየ በኦሮምኛም በአማርኛም የተለያየ አልባሳቶች አሉ ይሄ አንፋሮ የጅንጀሮ እዚ ላይ ተደረገውለ ጎፈር እና እሱን ያድርገን በመንዘፍን ሰዓት በጣም ከተመስጦ መጥቶ ጭንቅላቴን ይዞ እንዲያስጎብሶ የማየት ሁኔታው ነበር። ይሄንን ማለት ወነሳው ነው ብሎ ለም ያየው ወይስ ምንድነው አልገባኝ። አዎ በቃ ምን አይነት ጸጉር ሲሰው ጭንቅላት ላይ ወይ ከጭንቅላቴ ጋር የተያዘ መሰለው ጸጉራው ከያዲስ ያገኘኝ ምን የመሰለው እና ያንን ለማጣራት ነው። ለማንኛውም ትክክለኛ ሰው መሆነን አረጋግጦ ሄደ። አዎ ቴነሽን ዘነጋችኋት እንዳይሉን ተመልካቾቻችን፣ እንግዲህ ሁለታችሁም በድምፃዊነቱ እየሰራችሁ ነው። ሁለታችሁም ውጪ ስራችሁን ሰርታችሁ ትገባላችሁ። የቤት ውስጥ ድርሻ ላይስ እንዴት ነው? እኩል መከፋፈል ተጀምሯል ወይስ እንግዲህ ገልምጥ እያደረገ ነው? ቤት ሲገባ ደሜ ላንቺ ሰጥቶ ቁጭ ይላል ወይስ ቤቱንም ስራ እኩል? እንግዲህ ውጭውን እኩል እየመከፋፈል ተጀምሯል። አሁን ቤት ውስጥ ሲገባስ? አሁን አመት ባል ነው ለምሳሌ? አይ የቤትም ቢሆን እሱ ያው እርዶ ነው ያርዳል። ግን የእውነቱን እንደነገረው እውነት ነው። እሺ ጎበዝ ነው በጣም። አረ እውነት በደንብ አርጎ ነው የሚያ ይሰራል። ይሰራል ጎበዝ ነው። እርዶ ያርዳል፣ እርዶ ጥብስ ይጠብሳል፣ ስጋዎችን ይከተክታል። ጎበዝ ነው በጣም። እና ቤቱንም ተጋግዛችኋል? አዎ በጣም። ይሄ በጣም የሚያስመሰግን ነገር ነው። እስኪ እንደው ከስራዎችሽ አንቺ ደግሞ ከምትታወቂባቸው የባህል ዘፈኖች ትንሽ እንትን መለስ አድርገን አየት አድርገን እንምጣ። በጣም ከሚወደዱ ስራዎችሽ የትኞቹን ታስታውሻለሽ? ያጃልልኝ እናስቀድመው እሱን። እሺ ተመልካቾቻችን፣ እስኪ ያጃልልኝ ከቴነሽ ግርማ ትንሽ አየት እናድርግና ደግሞ ተመልሰን እንገናኛለን። እያዋዛን እንቀጥለው። በዓል ነው ብለን ነው። መልካም ጊዜ። ትርጉሙን ትነግሪ? ያጃለሌ ሮባ ፍራሳ ፈካት፣ የኔ ፍቅር ማለትም እየበቀለ ያለ ገና እየበቀለ ያለ ሳር አለ፣ ትንሽ ጫሌ የሚመጡ ሳሮች አሉ። አፍራሳ የአፍራሳ አፍራሳ ማለት ያቺ ሳር ማለት ነው። እና ያንን ይመስላል ያንተ ፍቅር። ያው በተዘዋዋሪ እንግዲህ ልሳቸው አይደለ? ያው በተዘዋዋሪ ልሳቸው ደምረን፣ ያው በተዘዋዋሪ አንተስ እንዴት ነው የምትለው ታዲያ? እንዴት ሲመጣ ግን ቤት ውስጥ እንደዚህ አትቀባበሉም? በነገራችን ላይ እኔ ብዙ ጊዜ ድምፃውያን እንደዚህ በና ሚስት ሲሆኑ ቤት ውስጥም በዜማ ፍቅራቸውን የሚገላለጹ ይመስለኛል። እውነቴን ነው። ውጭ ባይሆን እንኳን ቤት ውስጥ በዜማ የለም። በዚህ ማስቲ ያው እንጀምራለን። እሱንም ገና አልጀመራችሁም? እሱም ይቀል ይመስለኛል። የኔ ፍቅር ከመባባል እንደውም በዜማው
የተሻለ ይመስለኛል። አዎ ኦዲየንስ ነው ተስቀደመው በአብዛኛው ስለ ራሳችን አናይም። ሰው ሰምቶልን ምን ይለናል የሚለው ነገር ነው ተስቀደመው። እንዲያውን እሷ ስለኔ ፍቅርና ስለ እሷ ማፍቀር ያው በቃላት እንደኔ ብዙፍ እናወራለን ግን ያው ምሰራው ነገር ነው አስቀድመህ ብሰራና ኦዲየንሱ ምን ምላሽ ሰጠኛል የሚለው ነው ትኩረት የምሰጠው እንጂ እኛ እርስ በራሳችን ቤት ውስጥ ለኛ ፍቅር ከሆነማ ትንሽ ሊያንስ ይችላል እና ሰፋ ብለህ ስታስበው ሌላውም ሰው ያፈቀረም ካለ አገራዊም ነገር ሲሆን እንዲያው ዳመታዊ ነገርም ሲሆን ያንን ነገር ኦዲየንሱን አስቀድመን ነው መሰረቱ ምንሰራው ማለት ነው። አሁን እንደዚህ በዓል ሲሆን ሰርጎች ሲበዙ የምሽት ስራዎች ይኖራሉና እንዴ ነው ወቅት ላይ ግን ሁለታችሁም ስራ ላይ የምትሆኑበት አጋጣሚ ይኖራልና ቤቱ ጭር አይልም ወይ እንዴት ነው የሚሆነው? አሁን ያመት በዓል ቀን ብዙ ጊዜ ስራ ይኖራል ድምጻው ያ እንዴት ነው የሚያልፈው? የበዓል ነው ጭር ይላል ይለመዳል ግን እንደው የሥራችን ሁኔታ ያው የእንጀራ ጉዳይ ነው የሚጠብቅ ሰው አለ ያንን ኦዲየንስ ለማዝናናት ይግድ ማሰብ አለበት ስንፈጠርምኛ ለዚህ ነገር ይሄ ነገር ከደም ጋር የተያዘ ነው ዝም ብለህ ተነስተው አንድ ሰው ዘፋኝ መሆንም የማይችልበት ሁኔታ አለ እኔ ሳስበው አሁን ያ ነገር ስለሚገባ ከኦዲየንስ ጋር መዋል እንደ አውዳመት አድርገህ ያን ድባብ እዛ አውዳመቱ ላይ ታገኘዋለህ። ቤታችን ግን ባዶ ነው። ልጆቹ የተለያየ የሀገራችንን ባህል አባቶቻችን ያሳዩንን ነገር የበለጠ ከኛ ላይ ይችላሉ። ግን ምንድን ነው የሚሆነው እኛ በማግስቱ በረፍታችንን ጠብቀን ያንን ድባብ እንደገና አመተን ያን ያለፈውን ድባብ የምናስኬድበት ሁኔታ በአብዛኛው ጊዜ ያንን ነው የምንጠቀመው። ምክንያቱም ልጆቹ ማወቅ አለባቸው የተለያየ ሀገራችን ባህል ሁኔታ። እኔ አሁን ከአባቴ ሲሰራ ከነበራቸው አውደ አመት ላይ ከነበረው ሁኔታ የማስታወሳቸው ነገር አሉ በሚሞሪ ደረጃ። ስለዚህ እነዛን ለልጆች አሳይቼ ማለፍ ስላለብኝ በማግስቱ አውደ አመት እንደገና ይፈጠራል ማለት ነው እኛ ጋር። የአውደ አመቱን እንግዲህ እንዳልከው ያው በማግስቱ ማቻችላችሁ ታልፉታላችሁ። እንዲህ ሌላ ቀንም ግን የምሽት ስራዎች ይኖራሉ ተደጋጋሚ ሆነና ከቤተሰብ ጋር ብዙም ግንኙነቱ መስመር ሁለት ስለሆናችሁ ነው ማለት ሁለታችሁ ስራ እኛ እንሰራ አሰሩ እኛ እንሰራ በባንዳችን እንደመረባ እንደሚለው ታቀዋለ የተለያየ መድረኮችና ሰርጎችን እንሰራለን እንጂ የምሽት ስራ ላይ የላችሁበትም የለንበትም። ስለዚህ ተመስገን አሁን ተረጋግተን መሬት ያረፍንበት ሰዓት ብዙም ያሯሩጥ ነገር የለም። እንግዲህ አነሳሳችሁ ጋር ዳብዬ ነው የደመረ እንደማውቀው ከሆነ ያው ከጋርፋ ነው አመጣጥህ። የቴነሽን ነው ማላውቀው ከየት ነው አንተ? ሸዋ ነው። ሸዋ ለምን እዚህ ቀርበ ነው አዲስ አበባ ዙሪያ ነው ለምን አዋሽ ለምን ከዛ ነው የመጣሽው? ከዛ ነው የመጣሽው። ቀጥታ የማረሚያ ፖሊስ አባል ነው ሆንሽ ወይስ በድምጽ አይነት ነው መጀመሪያ በቀጥታ የገባሽው? መጀመሪያ እንደመጣሁኝ ቀበሌ ውስጥ ነበር የምሰራው ማለትም ኪነት ውስጥ ነበርኩኝ። ከዛ በኋላ ነው ወደ ማረሚያ ቀጥታ በሙዚቀኝነት ነው የገባሁት። ቀጥታ በሙዚቀኝነት ገባሽ? ከዛ በኋላ አሁንም በማረሚያ ውስጥ አለሽበት እንዴ? አሁንም ማረሚያ ቤት ውስጥ እንደ ደሜ ሰናብቷል። አንቺ እዛው የነበርሽበትን አለቅም ብለሽ ቀጥለሻል። እዛው ተገናኛችሁ። የደመና መጣጥ ያው ከአጋርፋ መጣ። ውትድርና ሸሽተ ነው ብሔራዊ ውትድርና? ውትድርና ፈልጌ ነው የመጣሁት እንጂ ብሔራዊ ውትድርና ሸሽተ ነው ወደ ማረሚያ ስትፈልግ እኮ ወታደር ነው ሱማ እንዲወታደር ካለ። አዎ አዎ አዎ። በጣም አባት አዝነውብህ ነበር? በደንብ። እና ምንድን ነው አባት የሚያስበው ተምሬ በዚህ በዘፈን ኢንዱስትሪ ውስጥ ብዙ ግንዛቤ ስለሌለው እሱም የሚያየው ሌላ ወይ ዶክተር መሆን አለብህ ወይ አስተማሪ መሆን አለብህ ብሎ ስለሚያስብ እና እኔ ማረሚያ ፖሊስ ልገባ ነው በምለው ሰዓት ከፍተኛ ሀዘንና ለቅሶ ነበር ያሰማኝ። እናቴ ደግሞ በተቃራኒ መሄድ አለበት ለሀገሩ ማገልገል አለበት የሚል ወኔ ነበራት። እነሱን ሁለቱንም ጥሼ ማረሚያ ፖሊስ ኦርኬስትራ ገባሁኝ ማለት ነው። በኋላ ግን አባት ሀሳባቸውን ቀየሩ? በኋላ ሀሳቡን ቀየረና 88 ዓመተ ምህረት ላይ አንድ ሰርግ ካሴት ይወጣል እና በየቤቱ ናስማ እያሉ ያው ገጠር ነው መንሳ ሀገራችን ናስማ ይህን ድምፅ ዝጉት ለምታስጮኋላችሁ ለምታስጮኋላችሁ ውስጡ ደስ እያላቸው እና እንደውም ከዛ በኋላ መቶ እዚህ ስጠይቀው ስናወራ ከጓደኞቻችን ጋር ሰሜን በሀገር ከሀገር እስከ ሀገር አስጠራሁና ምርቃት ያው የአባት ምርቃት እና የተጸጸተበት ሁኔታ አለ። ያኛው እኔ በፊት ያስታውሰው እና እንደዛ ነገር አለ እና በየ ከተማ ውስጥ ያኔ ገና እንደወጣ ነው በየሄደበት እየተጠራ ሁሉ እየተጋበዘ በማያውቃቸው ሰዎች ቤት ሁሉ እየሄደ እንደሚጋበዝ ሁሉ ይነግረኝ ነበረ። በአንተው ምክንያት? በዚሁ በሰርጉ ዘፈን ምክንያት
አቶ ለገሰ ልጅ ነው እየተባለ ልጅህና ሰማይ እየተባለ የሚወሰድበት ሁኔታ ነበር እና ደስ ይል ነበር። እሳቸው ነጋዴም ነበሩ? አውነት ነው ነጋዴ ነበር። አጋርፋ በመትባል ከተማ ውስጥ ቡና ቤት የነበረውና ድሮም ዘመዶቻችን ሰንጋ ማደለፍ የሚባል ኢንዱስትሪ ውስጥ የነበሩ ናቸው እና እሱም ሁለቱንም የሚሰራ ሰው የነበረ ነው። እና በወተት በቅቤ ነው ያደግነው ማለት ነው። ድምፁም ለዚህ ነው ኮለል ብሎ የሚያወርደው። በነገራችን ላይ እንግዲህ አሁን አንተ ያው የራስህንም የሙዚቃ ባንድ አደራጅተሃል፣ ግን ሳየው አካሄድ በጣም በአጭር ጊዜ ውስጥ ነው ወደዚህ መስመር የገባው። እንዲህ ቀላል ነበር? ብዙዎች አይሳካላቸውም እና ገርሞ ነበር። በዚህ በሙዚቃ እንትን ውስጥ ኖረን እኛ ልጅ ወልደን የራሳችን ቤትና አይተን ንብረት አፍርተን መኖራችን እኔ አንዳንድ የሳስበው እግዚአብሔር ይመስገን ነው የምለው። በዚህ ሙዚቃ ኢንዱስትሪ ውስጥ ብዙ የተጎዱ ጓደኞቻችን አሉ። አንዳንዴ እግዚአብሔር እንትኑ ሲሰጥህ ቅባቱን ሲሰጥህ ነው ሊሆን የሚችለው። ዞሮ ዞሮ ግን ጥረት ወሳኝ ነው። በዚህ በሙዚቃ ህይወት ውስጥ እያለህ ጥረትና ኦዲየንሶችን ተንበርክከ መቀበል መቻል አለብህ። እኛ ሀገር ብዙ ጊዜ የማይሆኔ ትንሽ ጭብጨባ ሲበዛልን ራሳችንን የምንኮፍስበት ሁኔታ ነው ያለው። ያ ደግሞ እኛ ጋር የለም። እንሰራለን፣ እናገለግላለን፣ ህብረተሰቡ ማገልገል አለብን። ለዚህ ነገር ተፈጥረሃል ና ያንን ነገር ያም ነገርን ይረዳኝ ይመስለኛል ሳስበው እና በአጭር ጊዜ አንተ እንዳልከው ብዙ አመት እኔ እንትን አላለም የተወሰነ አመቶች ነው ስራ ምናምን አመቶች ነው ሙዚቃ ውስጥ የቆየ ነው እና በዚህ መሀል ስኬት አግኝተህ ራስን ችለህ እና ለሰው መትረፍ ማለት ቀላል ነገር አይደለም እና እግዚአብሔር ሲረዳህም ጭምርና የግል ጥረትም ወሳኝ ነው። በነገራችን ላይ አሁን እንዳልከው ጥረቱም የግድ ነው። ከዛ በተጨማሪ ግን ብዙ ጊዜ እኛ ሀገር ውስጥ የማስተውለው ነገር እንዲህ ታዋቂ እየሆኑ ሲሄዱ ራስን የመጠበቅ ነገር እየወረደ ይመጣል እና ወደ ጥፋት መንገዶች የሚሄዱም ነገር ይታያል። ና እናንተ ጋር ይሄ ነገር እንዴት ነው? እስኪ አንዳችሁ ለአንዳችሁ ምስክርነት ስጡ። ወደ የማውቀብ ስ እንዴት ነው በዚህ በኩል ቤት ውስጥ ያለው ባህሪ? ከዛ ውጭ ግን ከቤት ውጭም ስላለው ሁኔታ እስኪ ትንሽ ደመረብ እንደዚህ አይነት ሁኔታ ይታማል ወይ? ብዙ ድምፃውያኖቻችን ብዙ የኪነ ጥበብ ሰዎቻችን ጋር የሚታዩ ችግሮች አሉ፣ ሁሉም ባይሆኑም ያን አይነት ነገር እንዴት ነው? እስኪ እንግዲህ ደመረ፣ እንግዲህ አንደኛ እኔ ይመስለኛል የደመረ አካሄድ አንደኛ ከቤተሰቡ የወሰደው ነገር አለ ብዬ ገምታለሁ። አንደኛ እሱ የሆነ ለእድገት መጣር ነው፣ ቤት የሆነ ነገር ግቢ አጥር ማጠር ነው፣ የሆነ ነገር መስራት ነው። እንደዚህ አይነት ባህሪ ነው ያለው። እንደውም አንዳንድ ሰዎች አንተ እኮ እንደውም ሙዚቀኛ መሆን አልነበረብህም፣ ሌላ አይነት ሰው ነው መሆን የነበረብህ፣ ምንም አይሄድም ከስራ ጋር ግን እና ብለው ብዙ ጊዜ አድናቆትን ይሰጡታል። እና እንደዚህ የሆነ የጉልበት ስራዎችን መስራት ምናምን እንዲህ ወደ መዝናናት እንኳን ብዙ እንትን አይልም አያተኩርም። እና በተፈጥሮ ኑሮን አሸንፎ ኑሮን ከእግሩ በታች አድርጎ መኖር እንጂ የሚፈልገው በኑሮ ተሸንፎ መኖርን አይፈልግም። እና ጥረቱ በጣም እኔ እንጃ እግዚአብሔር ጥሩ እንትን ሰጥቶታል ብዬ ነው እኔ እግዚአብሔርን የማመሰግነው። እና በጣም ደስ ይላል፣ ጥረቱ ጥሩ ነው። እና ያው ለውቀት የሚዳርጉትን ነገሮች አይከተልም በተቻለ መጠን። ስለዚህ ለነገ ነው ብዙ ነገር አሁን የተገኘችዋል። አሁን እዚችው ተደስተንባት እንለፍ አይነት አይደለም። የነገር አሻግሮ የማየት ነገር ነው፣ ኔቸር ነው ይሄ ነገር። ምንድን ነው አባቴ የሚሰራውን ነው መሰለኝ እንዳንዴ ሳስበው፣ አባቴ ብዙ ነገር ይሰራ ነበር። የተለያዩ ከብቶች ነበሩት። እንደገና ደግሞ ቤት ይሰራል ቡና ቤት አይነት ስታይል ይሰራ እና እነዛን የማከራየት ያንን ነገር ስለማይ ይመስለኛል እኔም ያ ነገር ውስጥ ያለ አሁን የተለያየ ነገሮች መስራት ቤት ሰርተህ እንደዚህ ማድረግ እያንዳንዳችን የልጆቻችን ቤት ሊኖራቸው ይገባል የሚል ሀሳብ አለኝ። ያ ነገር ስላለ ከዛ ከአባቴ የወሰድኩት አይነት ሁኔታ ነው ያለው። በፊት አሁን ከማውቀ ደግሞ አሁን ሸንቀጥ ብለህ ነው ያየው። ምንድን ነው የስፖርት ምናምን ነገር ተጀመረ? እንግዲህ አሁን ወደፊት በአትሌቱ ሳታኛ ትቀርም 10 ኪሎ ሜትር የሚሆን በሱ መሳፍ በሳምንት 3 ጊዜ 3 ቀን እንሮጣለን። እዚህ ለቡ አካባቢ አንድ ግሩፕ አለ። በሳምንት 3 ቀን ከ11 ሰዓት ጀምሮ የምንሮጥበት እንትን አለ። ያ ነው ሸንቀጥ ያደረገ። እንደገና ደግሞ ለቮካልህም ወሳኝ ነው። ፊያቶ ከወልኛ ጀምረህ እስከ
ጎንደር እስከምደርሳል ስትዘፍን እንዲያቀጣጥለ ነው ዘፍነው ፊያቶም ይጠይቅ ነገር ነው የኛ ስራ። ስለዚህ ለዛም ይረዳል እና ስፖርት በጣም እንሰራለን። ቴኒስም አለሽበት? አዎ እኔም እንሰራለሁ። ስለዚህ የረጅም ጊዜ እቅድ ነው ያዛችሁት? የድምጽ መቼም እንዳይነካ ነው። እኛ ጋር ብዙ ድምጻውያን በዚህ ነገር ችግር አለ። ብዙዎቹ የአካል እንቅስቃሴ አያደርጉም ነው የሚባለው። አንዳንዴ መድረኮች ላይ የምንሰማቸውም ድምጾች ግራ የሚያጋቡን ለዚህ መሰለኝ አይደለም። ሸክለ ማን ነው ሲዲ ላይ የምንሰማው ድምጽና መድረክ ላይ የምንሰማው ድምጽ በጣም የሚለያይበት ጊዜ አለ። ያ ደግሞ ያው ትንፋሽን በአግባቡ ያለመያዝ ችግርም ነው። አዎ ራስን ያለመጠበቅና አንዳንዴም ከተሰጦ ውጭም የሚገቡ ሰዎች ታያለ። አንዳንዴ የተፈጥሮ ስጦታም ሳይኖረው ድምጻዊ የሚሆኑ ሁኔታዎችን አንዳንድ ቦታ አንዳንዴ ሁኔታ ታያለ። ያም ነገር ዱሮ ተፈትነ ተመርጠ ነው እኛ ስንፈተን ዝም ብለን አይደለም እንዳሁኑ የገባ ነው። ኮሎኔል ኃይሉ የፈለቀ ኃይሉ አባት ነበሩ እኛን የመለመሉን። አዘፍነው የተለያየ ድምጽ እንድታወጣ ተደርጎ ነው እንጂ እንደዚህ ዝም ብለህ እንዳሁኑ ከነጠላ ዜማ ዝም ብለህ ሰርተህ የምትለቅበት ሁኔታ አይደለም። በደንብ ታይተ ነው። ስለዚህ አንዳንድ ያለ ተለንታቸው የሚገቡ ሰዎች አሉ። ያ ትንሽ የሚረብሽ ሁኔታ ይፈጥራል። እንደገና ደግሞ ይሄ አሁን እንቅስቃሴ ለማድረጉ ደግሞ ድምጽ የነበረን ድምጽ ራሱ የማጣትም ነገር ይመጣልና እንዲህ የመንቀሳቀሱ የግድ ይመስለኛል። እንደዚህ ድምጽ አይሆነህ ሰውነትን ባይገዝፍ ጥሩ ነው። የበለጠ ውፍረቶችን መቃወሜ ሳይሆን አንዳንድ ሰው ውፍረት ሊፈልግ ይችላል። ውፍረት አሁን በጤናም ሁኔታ ሲሰማው የተለያየ ነገር ሊያመጣ የሚችልበት ሁኔታ ስላለ ራስን ጠብቀህና አመጋገብህን በጥሩ ሁኔታ ከመራኸው ጥሩ ነገር ሊፈጠር ይችላል ውስጥህ። ያ ነው ውስጥ ያለው። እንዴት ነው እየተስማማሽ ነው? ሄሩጫው በጣም ለውጡን እያየሽው ነው? በጣም ቀኑን ሙሉ አይምሮ ብሩህ ሆኖ ነው የሚውለው። የሰውነት እንቅስቃሴ ሁሉ ምንም የሚሰማ ነገር የሆነ ቀለል ነገር ነው የሚለው። ስፖርት ስትሰራ የውስጥ ጤንነት አለ፣ ውጫዊ አካልህም ራሱ የመጠንከርና ጥሩ እንትን ደረጃ ላይ መምጣት እንትን አለው እና አሪፍ ነው። በጣም ደስ ይላል ስፖርት። እንዴት ነው አሁን ግን ድባቡ? እስቲ የበዓሉ ደግሞ ትንሽ ይናውራ። ድባቡ እንዴት ነው? እንዴት ይዞታል? አዎ አውደ አመት እንግዲህ ብዙ ጊዜ ኢትዮጵያውያኖች አውደ አመት ሲመጣ የተለያየ ድባብ እናያለን። እናቶች ነጭ ልብስ ለብሰው፣ አባቶች ነጭ በነጭ ተነፋነፍ ለብሰው ታያለ። ሌላው የገበያው ግርግር አለ፣ የዶሮው፣ የቀጠማው፣ የበጉ፣ የፍየሉ። ይሄ ነገር እኛን ይለየናል። እንደዚህ ከሌላው ሀገር ሄደህ ይህንን ባህል አታየው። ይሄ ውብ ነው እኛ ሀገር ያለው እና አውደ አመት ገና ሲመጣ የተለያየ ዘፈኖችን ትሰማለህ በሚዲያ። አውደ አመቱ እንደመጣና አንድ የተዘጋጀ ነገር መጥቶ መንፈስ እንደሚሰጥ ነገር ነው የሚሰማኝ እኔ በኔ በኩል እና አውደ አመት ለዚህም የዘፈንኩት እኔ ይሄ እየገፋፋኝ ይመስለኛል። ሰርግ ስታስብ ራሱ ሚያዝያ ጥር ስታስበው ሰርግ የሆነ የራሱን ድባብ ይዞ ይመጣል። አውደ አመት የራሱን ድባብ ይዞ ይመጣል። እኔ ደግሞ እዚህ መሀል ተፈጥሬ እዚህ ውስጥ መዋኘቴ በጣም ደስ ይለኛል። የትኛው ነው ግን የበለጠ ማድረካቸው ውስጥ የቴነሽ በዓል ሲመጣ እንግዲህ የተለያየ ቅድም እንዳለው አለ፣ ዋዜማው አለ፣ ገበያው አለ፣ የመሳሰለ የትኛው ይማድርግሻል? እኔ እንደ ከዛ አሁን ለምሳሌ ከነጎዴ አመት በዓል ነው ሲባል እንደ ነገ ከነገ ጀምሮ ካለው ጊዜ ጀምሮ ነው የሚማርከኝ። ከዋዜማው ጀምሮ ማለት ነው። ከዋዜማው ጀምሮ እኮ ገበያው ነው የሚማርከው። የቱን ብቻ አንዳንዱ የቤት ውስጥ ጭስ ይላል። አሁን በተለይ ውጭ ያሉ ኢትዮጵያውያን ጭሱን አፈቅን። የዳቦ ጭስ በተለይ ይሄ ገና ሲሆን ጭሱ እሱን ማሽተት ነው የኩበቱ ጭስ የሚሉት ነገር አለ። ሌላው ደግሞ የገበያው ግርግር የሚናፍቀው አለ። ሌላው ደግሞ ሌሊት ይሄ በተለይ ፋሲካ ሲሆን ሌሊት ተነስቶ ዶሮ መብላት። የትኛው ነው እስቲ እናንተ እሱን ነገር ብትጠቅሱልኝ። ይሄ ሌሊት መነሳቱ ራሱ ምንም የትም የማታገኘው ነው። ልጆችን እኔ እንቅልፍም ጊዜው ድብ ኩርኩሬም ቢሆን ማስነሳት መቻል አለብኝ። አንድ ማዕድ ላይ ተሰብስበህ ከልጆች ጋር ስትበላ በጣም ደስ የሚል ነገር አለው። ያው ልጆች ግን በእርግጥ ሌሊት ይነሳሉ? ያው በግድ ነበር። በእኛ ጊዜ እንቅልፍ አይወስደንም። እንደውም በጣም ስናስብ ነው የምናድረው። ጥምቀትም ከደረሰ ያቃ ልብሱ ጫማ ሲገዛል ሰቅለ ነው ምታድረው። እና የአሁኖቹ ይተኛሉ ካልቀሰቀስካቸውም ብዙ ደንታ የላቸው። ግን እኛ ደግሞ ይህን ነገር እንዳይረሳና ውስጣቸው እንዲታተም እኔ ዞሬ በየክላሱ ልጆችን አስነስቼ አብረን ከበን ከዛ በኋላ ከፈለገ የተኛ እንጂ ሳላስነሳው በፍጹም አይሆንም፣ በፍጹም አይሆንም፣ አይቻልም።
ናቲንሽ የትኛው ጋር ነው አሁን አንቺ ያንቺ የበለጠ እንደው? እኔ ያው ከዋዜማው ጀምሮ ደስ ይለኛል። ያው እንደምናለ እንዳለ የፋሲካ በዓል በጣም የሆነ ትዝታ አለኝ። እሱ ደስ ይለኛል። ለሊት ምንም ትዝታ አለኝ። አንደኛ ለመሰለ የፋሲካ በዓል የሚለይ አንደኛ ስግደቱን ትሰግዳለህ፣ ታከፍላለህ። እንደገና ምግቡን የምትመገበው ለሊት 9 ሰዓት ከዛ ቤተ ክርስቲያን አድረ ከመጣ በኋላ ነው። እና በጣም እኔ ከሌሎቹ ይለይብኛል ፋሲካ። ኢየሱስ ክርስቶስ ለእኛ ሲል የሞተበት፣ የተሰቀለበት፣ የተገረፈበት እና ይሄ ሁሉ ብዙ በጣም በጉጉት የምጠብቀው በዓል ነው። አሁን ሁሉ ነገር ተሰነዳድቷል። ቃል ሁሉም ነገር ተሰነዳድቷል። ሁሉ ነገር ተጠናቋል። ገበያው ምንም ተጠናቋል። ይቀርም አለ በጉ ተገዝቷል። በጉን አሁን እንገዛለን። ይዛችሁ ወደ ሰርጉ እንመለስ። ሰርጉ ደግሞ ያው እንግዲህ ከዚህ በኋላ ደመረ ማግኘት በጣም ከባድ ነው ይባላል። ያው ሰርግ እንሰራለን። ያው ስልክ በአንዱ በሚፈለግበት ቦታ የተለያየ ከተለያዩ ስቴት የሚመጡ ምሽሮችን እንድራለን። ግን እንዴት ነው ነበር ወደ ሰርግ እንድትገባ የገፋፋህ ነገር ምን ይሆን? ምንድን ነው ሰርግን እንደው በትኩረት እንድትይዝ ያደረገህ ነገር ምን ይሆን? አንደኛ በእንትን ውስጥ ያው የባህል ዘፋኝ ወደዛ ቢጠጋ የበለጠ ውጤታማ እንደሚሆን ይገባኛል። ግን ምንድነው እኔ ቅኝቶች እንችል ነበር እንደዚህ አንቺ ወዬ፣ ባቲ፣ አምባሰል ምናምን የሚባሉትን ቅኝቶች ውስጤ ነበሩ እና እነዛ ቅኝቶች ደግሞ የሰርግ ዘፈኖችን በመሞክርበት ሰዓት ለእኔ ተስማሚ ሆነው ተገኙ። እነዛ ቅኝቶች እኔ ሉሲ ሙዚቃ ቤት መጀመሪያ ሳምፕል ይዤ ሲሄድ አንቺ ወዬ ቅኝት የነበረውን እነዚህ የሰርግ ዘፈኖች ባህሪ ያላቸውን ዘፈኖች እኔ የመረጠልኝ ሰውየው እና ባለሙዚቃ ቤቱ ያንን ሲመርጥ ቀጥታ የሰርግ ዘፈን ትሰራለህ ነው ያለኝ። እኔም ተስማምቼ የምፈልገውና የምወደው ነገር ነው። ብዙ የተለመደን ባይሆን በዛን ሰዓት ያኔ ድሮ የምናውቀው ጋሽ ለማን ነው። ከዛ ውጭ አለ ሰው አልነበረም። ስለዚህ ሉሲ ሙዚቃ ቤት ባለቤት ነፍሱን ይማረውና አክሊሉ ታመነ ይባላል እነዚህ ቅኝቶች መስራት አለብህ አለኝና በቀጥታ ወደ ሰርግ ካሴት እንዲገባ ያደረገኝ እሱ ነው። እና ይሄ ነው ሚስጥሩ። በዛው ተስማማ። በቃ ተስማማው፣ በዛው ቀረው። ስልካችን ትንሽ ስላስቸገረ እስኪ በውስጥ መስመር እየተቀበሉ 1-3 አስተያየቶችና ጥያቄዎች መጥተዋል። ማህሪ ባይሳ ከድሬዳዋ እና መለስ ገብረ ሚካኤል ከሁመራ የልጆች ጉዳይ ነው የጠየቁ። ስንት ልጆች ላይ ደርሳችኋል እያሉ ነው። ልጆችም ጉዳይ ለእሱ አጥናለ። ስንት ወንድና ሴት የሚለውን እስኪ እናከፋፍለው። ሁለት ወንድ አንድ ሴት። የመጀመሪያ ልጅ ትልቅ እንደሆነ ሰምቻለሁ። አዎ፣ አንዳንድ የሚሉዋል መሰለኝ። እኛ ያዩና ልጆቻችን ሲያዩ ትላልቆች ናቸው። እኛ ስንጋባ በልጅነታችን ነው። እኔ 21 እሷ እንግዲህ 19-18 አካባቢ ትሆናለች ይመስለኛል። ከማረሚያ ከማሰልጠኛ ሰልጥነን እንደወጣ ነው። እና ልጆቹን ያዩና ይሄኛውም ከዚችኛው ሚስት ነው ይለኛል። ለዚህ ነው ቴኖ ስልጠናቸው ያልኩና ወሰድኩት። እና ልጆቹን ደግሞ አራርቀን የወለድ ነው። የመጀመሪያው 23 ዓመቱ፣ ቀጥሎ 18 ዓመት 5 ዓመት ልዩነት መካከል ላይ ያለ፣ አሁን ደግሞ ሮዳስ ደምራለች። እሷ ደግሞ 10 ዓመት ልዩነት አካባቢ ያለ። ያን ያዩና እንዴት ሊሆን ይችላል የሚል ነገር አለ። እኛ ራሳችንን እያዳመጥ በስርዓትና በፕሮግራም ነው የወለድ ናቸው እና እንደዛ ስለሚሉን ያው ቴኑ ደግሞ ሁሉም ልጆቹ እንደሆኑ እንድትገልጽ ብዬ ነው ወደ ሰው የመራሁት። ያው እንግዲህ መልእክቱን በነገራችን ላይ የመጀመሪያው ልጅ ከፍ ያለ ነው። ወደ ስራ እየተረማመደ ነው። ስራ ይገብቷል። አዎ፣ ስራ ጀምሯል። 2 ዓመት ይሆናል። ኢትዮጵያ አየር መንገድ ግራውንድ ቴክኒሽያን ነው። ስለዚህ ሀሳብህን ጥላላ ሀሳብህን ጥያለሁ። አንድ እንዴ ቢያንስ እንግዲህ ከአሁን በኋላ ያሉትን እንኳን መቆጣጠር ይችላል እሱ። ሌላ አስተያየት ነው። አስተያየትም አለ ጥያቄም አለ። አቡሽ ከላንቻ አካባቢ አዲስ ሙዚቃ በቅርቡ እንጠብቅ ወይ? ይሄ ነገር ቅድምም ተብሏል ነገሩ። አዎ እንጠብቃለን። እንግዲህ ወይ ቁጣጣሽ ላይ እንደርሳለን እንደ እግዚአብሔር ፍቃድ። ያው ብዙ ፕሮሰስ አለው። እነዛን ፕሮሰሶች አጋምሼ የምደርስ ከሆነ ለአዲስ ዓመት የምደርስ ይሆናል ማለት ነው። የሚደርስ ቴንሽም አለ። የኔም እንደዛው ነው። እኔ ግራ የገባኝ ግን አሁን ሁለታችሁ ነው የምታወጡት? አንድ እያንዳንዳችሁ አንዳንድ ከደረሰ ምንም ችግር የለው። እሷም የተለየ ባህሪ ያለው ሙሉ ኦሮምኛ ካሴት ነው። የኔ ደግሞ አማርኛና ኦሮምኛ። ስለዚህ ገበያ ኮርስ በራስ ልትሆነ ማለት ነው።
ጭቅጭቅም እኮ ሊፈጥር ነው ቤት ውስጥ የራሱን ባህሪ ይዞ ስለሚሄድቴ ነው። ይህንም የራሴ ባህሪ ይዞ የሚሄድ ነው። ባና አንዳንዴ እንደገና ደግሞ በተወሰኑ ዘፈኖች ትገናኛላችሁ። እንገናኛለን። ያው ገበያውንም ልንሻማ እንችላለን። ግዴታ የግዴታ ነው። ስለዚህ ባልና ሚስት እርስ በራስ እና በርካቶች አድናቆታቸውን ገልጸዋል የሚል አስተያየት ነው የደረሰኝ። እንግዲህ ስልኩ ለጊዜው ትንሽ ችግር ስላለው ነው። እኛ እንቀጥል። እንዲሁ እያል የሰርግ ገጠመኝህን ቅድም አንድ ጣል አድርገሃል። ሌሎችም ብዙ የአውደ ዓመትም ካለ በጣም ጥሩ ነው። ግን ብዙ ጊዜ ያው ሰርግ ላይ ነው አንተ የምትገኘው። የአውደ ዓመት ገጠመኝም ይኖርሃል ካለ እስኪ እሱንም ነገር ምንድን ነው ምን ላውራ ሴ ስለምላ እስቲ ያንን የዶሮ ናውራ። የዶሮ በጣም የሚገርም ዶሮ ነው። አንድ ጓደኛ የጎረቤቴ ነበረ እና ዶሮ እንገዛለን። እኔ ነጭ ዶሮ ማነው ነጭ ዶሮ ገዛለሁ፣ እሱ ጥቁር ዶሮ ይገዛል። እና እሱ የሚገዛው በሰው ልኮ ነው የገዛው። እና ጎረቤት ስለሆነ ዶሮ ማታ ሲገባ እሱ ቤት ይገባል የኔ ዶሮ። እና እሱ ስራ ቆይቶ ሲመጣ ዶሮውን አያውቀውም፣ ሌላ ወንድምዬው ነው የገዛለት። ያን ዶሮ የኔን ዶሮ ያነሳና ጥቁሩን ዶሮ ያርደዋል። የኔ ጥቁር ነው፣ የሱ ነጭ ነው። ያንተ ጥቁሩ ይታረዳል? የኔ ነጩ ነው። ነጩ ይታረዳል? ነጩ ይታረዳል። ለምን? ጥቁሩ የኔ ነው እንጂ ጥቁሩ የኔ ነው፣ ነጩ የሱ ነው። እና ምንድን ነው የሚያደርገው? ከዛ እሱን ካረደ በኋላ እኛ ዶሮችን ጠፋ ብለን ስንፈልግ እናጣለን። መጨረሻ ላይ የአንድ ዶሮ የሆነ ቦታ እዛው እነሱ ቤት ውስጥ ያያል። አለም እንዳይል ፈራ። የታረደው ዶሮ ሲያስበው የኔ ዶሮ እንደታረደ ይገባል። የኔ ዶሮ ጥቁር ነው። ምን ያደርጋል? ወዲያው በዛ ቅጽበት ዶሮውን ይዞ ይሄድና ማድ ቤት ውስጥ ጥላሸት። ዶሮው ነጭ ነው፣ ጥላሸት የብረት ምጣድ ጀርባው አለ። በሱ አሽቶ ዶሮውን አገኘት ብሎ ይዞ ይመጣል። ዶሮው ከነጭነት ወደ ጥቁር ምንድነው ግሬ የሚሆን ግሬ ዶሮ ይዞ ሊመጣ መሸጥ ስላለ እኔም በደንብ አላስተዋልኩትም። ግን ባርኬው ስለቀው ከላው ላይ የሆነ ጭስ ነገር ይበተናል። ና ዶሮ እየተንደፋደፈ ሲሄድ ነጭነቱ እየመጣ የገዛት ጥቁር ዶሮ ነው እንዴት ነው? እና በጣም ሳቀ። ከእነ ባለቤቱ መጣ፣ ሳሳቀ ተሳሳቅ። ያኛውን ስላረደው እንግዲህ የኛውን ጥላሸት ቀብቼ ያመጣውን ብሎ እንዲሁ ፋሲካ ላይ ነው ይናስታውሳል። የፈጠራ ብቃቱ ራሱ የሚገርም ነው። በጣም ደክረ ከመገባታችሁ በፊት ነው ወይስ ከተገባ? አብረን እያለ ብራችሁ ናቸው። ትንሽስ በጣም ይገርመኛል። ሌላ ገጠመኝ የለም አንቺ ጋር? አንቺስ ጋር መድረክ ላይ ምንም ይሄ ነው የምትይው የምታሳውሹ ነገር የለም? እኔ አንድ ጊዜ እንደዚህ ሰርግ ስራ ነበር እና ቁጭ ብለን እኔ ዝም ብዬ ሰው መሀል ቁጭ ብያለሁ ስራው እስኪደርስ እና ሁለት ሰዎች አጠገቤ ቁጭ ብለዋል። ታጣሪዎች ናቸው እና እሱ መሳሪያ ወዲያ ወዲህ እያለ ይገጣጥማል። ፎ ይሄ ልጅ አይገርምሽም ይሏቸዋል ለባለቤታቸው። እዛ ጎንደር እኮ ማሲንቆ ይዞ በየጠጅ ቤት እኮ የሚዘፍን የነበረ ልጅ ነው። አሁን ግን አይገርምሽም እንደዚህ ተሻሽሎ ጎበዝ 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 ይላሉ። ከዛ በጣም እያዳመጥኩና እኔም እንደነሱ ያው ተጣሪ መስያቸዋለሁ እና በጣም እኔ ደግሞ እውነቱን መንገር ፈለኩኝ ለሳቸው እና ከዛ በደንብ ነው የሚያውቁት እንዲህ ያልኳቸው። አዎ አውቀዋለሁ አሉኝ። አይ ተው አያውቁትም፣ ተው አያውቁትም ስላቸው፣ በእውነት አውቀዋለሁ አውቀዋለሁ እንዴ አሉኝ። አያውቁትም በቃ። ከዛ ትንሽ ቆጠብ አሉና እንዲህ አየት ታረጉኝና ምን ነው እራለሽ እንዴ ሲሉኝ፣ አዎ አያውቁትም። አሁን እሱ ማሲንቆም ተጫዋች አልነበረም ጎንደርም አልነበረም እና እሱ እዚህ የባሌ ልጅ ነው አጋርፋ ያደገ ከዛ ወደዚህ የመጣ ልጅ ነው እና አያውቁትም ስለሌላ ሰው እንዳይሆን የሚያወሩት አልኳቸው። እና በቃ ፍር አሉና እንደው ተመሳስሎብኝ ይሆን ልጅ አሉና ከዛ መልሰው እሺ ይቅርታ ተሳስቼ ይሆናል አሉኝ። እና ይህንን አረሳውና ባለቤቱ ከዛ ነገርኳቸው። እኔ ባለቤቱ ነኝ እና አላወቁትም። ከዛ ከአጠገቤ ብድግ ብለው ሄዱ።
ነው ወደዛ ሄደን ንቀመጣሉ ለተነስተው ሄደ እንደንተ ሰው ግን ውሸት ይገርማል ማለትም እንግዲህ ከሌናው ቋን ነው ተመዛስሎባቸው ሊሆን ይችላል አቋን ነው ይችላል ለነገሩ አውቋል ብዙ ጊዜ ግን እንደዚህ ታዋቂ ሲሆን ሰው ምናምን አውቋለሁ ብሎ ማውራቱን ደስ የሚለናል ግን ምን ያስፈልጋል አሁን ምንም ማስፈልግ ባለማሲንቆ አደረጉ አንተ ባለማሲንቆ ግን ባህላዊ መሳሪያ ሞክራችሁ አታውቁም እንዴት ነው ስለማሲንቆ ሲነሳ በስለማሲንቆ ሲነሳ ማሲንቆ መጫወት በጣም ያስከብር ነገር በጣም በጣም ክራሩም ቢሆን እንደዛው እኔ ማሲንቆና ክራር ብጫወት ምንኛ እድለኛ ሆንኩ ምንም ሞክራታው ምንም ሞክር ያላቀም ግን እንዲሁ ለራሴ ዜማ የሚሆን ኦርጋን ከፍተ ሪትም ከፍተ የሚሰራበት ሁኔታ ነው እንጂ ያለው ምንም እዛው ተሰው የለኝም እና ደስ ይላል የባህል መሳሪያችን ከምንም በላይ አሁን አሁን ያው ዜማ ለማውጣት መቼም የቀለለው ነገር ኪቦርድ ነው እውነት ነው ግን እንደው የድሮቹ ሰዎች እንደሚያወጡት ማሲንቆና ክራርን የምንጠቀምበት ጊዜ እንደው ተመልሶ ይመጣ ይሆን ይሄ ነገር ለምንድነው ይችላል የሚባለው እሱ እየገረመኝ ነው አሁን ስታነሳው ይመጣል አሁን ምንድነው አንዳንድ ባህል አሁን ባህል በአብዛኛው ባህል ዘፈኖቻችን ላይ ከሳክሱ ጋር ቢሆን ከ ኪቦርድ ጋር ቢሆን ሪሚክስ እየሆነ የሚመጣ ያለበት ነው ሪሚክስ እየሆነ ይመጣል ግን እንደው ኦሪጂናል ራሱን ችሎ የሚመጣበት ጊዜ ደግሞ ያው ይከብዳል ምንም አይከብድም ያምራል እንደው የበለጠ እኛነታችንን የሚገልጽ ነው ማሲንቆም ክራሩ አይ እንትኑ ዜማውን ለማውጣት በማሲንቆ ይከብዳል ወይ ለመለማመዱ ያኛው ኪቦርዱ ምናልባት ያው ምንም አይከብድም ስለ ያው ምንድነው ማሲንቆ ስትጫወት ሪትም የሚይዝል ሰው ሊያስፈልግ ይችላል ያኛው ግን ሪትሙም እንትኑም ሁሉም ዛት ላይ ስለአለ የመቅላል ሁኔታዎች አሉ ግን የበለጠ ማሲንቆ እየተመታለስ ተጫውት ምታወጣው ቁላጼ ራሱ ለየት ያለ ነው ስለዚህ በጣም ቆንጆ ነው ቀላል ነው እሳታችንም እየገፋ ስለሆነ መቅረት የሌለባቸውን ጥያቄዎች ልጠይቅ ብዬ ነው ዜማ ግጥም ሁለታችሁም የየራሳችሁን የምትሰሩት እንዴት ነው እስቲ እሱን ነገር አው ዜማ እየሞከርኩ ነው የምሰጣታለሁ የራሷን ተሞክራለች በቃ እንደዚህ አንተስ የራስህን ይራሴን ብራሲን ይራሴን ብራሲም ከተለያየ ሰዎች ላይም ቫራይቲ እንዲኖረው ሰፋ ብሎ እንዲታይ ጎላ ብሎ እንዲታይ ከሌላ ሰዎች ላይም ወስዳለሁ ያልመሰለኝን ደግሞ ወደ ራሴ ዳይቨርት አረግና በራሴ ስታይል የሚመቸኝን ነገር ሰራለሁ በሁለቱም ቋንቋዎች ስትጫወቱ እንደዛ ነው ግድ ነው ሁለቱም ያው ዜማው ነው ቋንቋው ነው እኮ ግጥሙንም ዜማውንም ሰራላችሁ እስኪ ምን ያክልስ የራሳችሁን የሚለውን ነገር ቁጥሩን እንደው ለመገመት ያክል የራሳችሁ ግጥምና ዜማ የሚባል አሁን ስንት አለ አንተ የራስህ እኔ ብዙ አለኝ ኦሮምኛዎቹ ላይ እንደቆጡ ማለው ያው ዳመቱ አሁን እንትዳልኩ ራሱ ዜማው ራሴ ነው ግጥሙ የሰይድ ነው ያው ዳመት ያኛውም ደግሞ አለ እንደዚሁ ዜማዎቹ ራሴ ናቸው የሰርግ ዘፈኖችም አንዳንዱ የህዝብ ዜማዎች አሉ ከዛ በኋላ ምጭ ግጥሞችን እና እንደገና ደግሞ ወሎ ጎንደር ይያለ ይባል ዘፈኖች አሉኝ እነሱ ላይም ዜማ ሞክራለሁ ግጥሞችን ከተለያየ ሰዎች ወስዳለሁ እቴነሽስ አሁንም ከዚህ በፊት ጎጃም አለኝ ትውልድ ጎጃም ነው የሚል አለ እና እሱን ግጥሙን ዜማውን እኔ ነኝ እንትን ያልኩት ያጣናከርኩት ማለት ነው ይሁን ኦሮምኛዎችም አሉኝ ዜማ ትንሽ ዜማ እንትን ተሰጠዋለኝ የዜማ ግጥም ብዙ አልችልም እንጂ ዜማዎችን መስራት እችላለሁ ዜማ ላይ አዎ ዜማ አለኝ ወሎም የወሎም ዜማ እኔ ነኝ የሰራሁት ኦሮምኛዎችም አሉ እኔ እየሰራዎቸው እና በዚህ ትንሽ ተጠጠዋለኝ ብዬ ራሴ ስለዚህ ወደፊትም የተለያዩ የራስሽ የሆኑ የራስሽ ዜማዎች የታከሉባቸው ስራዎች በብዛት እናገኛለን ይሄ አሁንም ከሰሞኑ የታሰበው ከቅርብ ከታሰበው ጀምሮ እንግዲህ ወደ ፍጻሜው አካባቢ እየተቃረብን ነው መዝጊያችንን ያው ከበዓል ጋር እናያይዘው ብያሰብኩኝ ኦሮምኛ በጋጌሰኒ ያው የባል ነው አይደል? አዎ የባል። ምንድነው እስቲ ትርጉሙ? እስቲ ትንሽ በጋጌሰኒ ቀደም ሰውዮ ሲናገር ሰምተ ከሆነ ያው እንኳን አደረሳችሁ የሚለው ተገልብጦ ደግሞ በዛኛው ቋንቋ መጣ። ያኛው እዛው ትርጉም ይወራረሳል። በቀጥታ ያኛው የኦሮምኛውን ባህል ይዞ የኦሮምኛውን አነጋገር ይዞ ነው የተገለጸው። ያኛው ደግሞ የአማርኛውን ይዞ ነው የተገለጸው። ያው እንደዛ ተደርጎ ነው። እሱን ዘፈን ስመለከት አንተ ከፊት ሆነ ቴነሽና አንድ ሌላ ሴት ከኋላቸዋል። ትክክል ነኝ? እስኪ ቀሪውን እንግዲህ ለተመልካቾቻችን እንቶ ያው እነሱ ስለሚያዩት በጣም አመሰግናለሁ። የአመት በዓል ዋዜማን ያው የአመት በዓልን እንበለው ለማድመቅ እዚህ ተገኝታችሁ አብራችሁን ስላሳለፋችሁ እንግዲህ ዛሬ የተጠበበ
ሰዓት እንደሚሆንም ገምታለሁ። ስለዚህ ውድ ሰዓታችሁን ሰውታችሁን የመጣችሁት በጣም አመሰግናለሁ። መልካም ባል እንዲሆንላችሁ መመኛለሁ። እንግዲህ ተመልካቾቻችንንም ቢሆን አብራችሁን በመቆየታችሁ ምስጋናዬን አቀርባለሁ። ከዛ ውጭ ደግሞ የትንሳኤ በዓል አስደሳችና መልካም እንዲሆንላችሁ ለሁላችሁም መመኛለሁ። መልካም በዓል፣ መልካም ጊዜ። ሳምንት እንገናኛለን። ደህና ሁኑ። Ayana hoga.